ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ ቤተሰቦቻችን እንዴት ቆያችሁ? ቅዳሜ ፌሽታ ዛሬ መዳረሻውን በውቧ ጅማ ከተማ አድርጓል። በአባ ጅፋር ሀገር ይህ የምንገኝበት አካባቢ አራት አንበሳ አደባባይ ተብሎ ይጠራል። ሌሎች የጅማ ከተማ ቦታዎችንም በጥቂቱ እናሳያችሁና ከዚህ ተነስተን ወደ አሮጌው ፍርድ ቤት ወደሚባል አካባቢ እንሄዳለን። በዛም ሰው ለሰው ወደ ተባለ የበጎ ሰናይ ድርጅት እናቀናለን። እነ ማስተር ዘሪሁን አስፋውና ሌሎች ወጣቶችን አግኝተን ጨዋታቸውን፣ ትዝታቸውን ቅኝት ወደ እናንተ እናደርሳለን። እናንተም አብራችሁ እንድትቆዩ በአክብሮት የምንጠይቀው የፕሮግራሙ አዘጋጅ ክብራት ፈለቀ ከካሜራ ባለሙያችን ሙሉቀን ሽመልስ ጋር በጋራ በመሆን ነው። ሰናይ ጊዜ። ኑ ጅማን እንያት። ሱናል ፓራው ቸረት ኮግናይ ቹቤ ኪፓ ቹቤ ሴ ጃ ጎ ሃ ጃ ላይ ያ ስፖርተኛ ፊት መቆም ትንሽ የሚያስፈራ ነገር ያለው ይመስላል። በተለይ እናንተ ጋር የሆነ ደስ የሚልም ወኔ የሚጭርም ነገር አለውና እንደው ኮች ዘሪሁን አስፋው ልበል ወይስ የተለየ ስም አለ? ሺያን ማስተር ዘሪሁን አስፋው። ሺያን ዘሪ የበቃ የደረሰ እንደማለት ነው። ሺያን ዘ የማስተሮች ማስተር ማለት ነው። ዋው በጣም ደስ ይላል። እንግዲህ ያየነው ትርኢት እጅግ በጣም ደስ የሚል ነው። በጅማ ከተማ ያሉ ወጣቶች በስፖርት እንዲታቀፉ እንዲሁም በስነ ምግባር እንዲያድጉ ከዛም ባሻገር ደግሞ በጎ አድራጎት ላይ ትኩረት እንዲያደርጉ እየሰራችሁ ትገኛላችሁና እንደው ከሰው ለሰው ጋር ያላችሁ ግንኙነት ምን ይመስላል? ስፖርቱ ላይ ያሉ ልጆችስ በበጎ አድራጎት እንዴት ነው የሚሳተፉት? ሰው ለሰው የአረጋውያን መርጃ ማዕከል ጋር ሁል ጊዜ እንሰራለን። ወጣቶቹ የኔ ተማሪዎች በከተማ ውስጥ በመሄድ እየዞሩ ካርቶን ይዘው አንዳንድ ነገሮችን ማህበረሰቡን ይለምናሉ። ማህበረሰቡ የኛ ማህበረሰብ ደግሞ ሰጪ ስለሆነ እሱን እየሰበሰብ እናመጣለን። በደም ልገሳው ላይ ደግሞ በአመት 3 ጊዜ በየሶስት ወሩ ልጆቼ ደም ይለግሳሉ። የአረጋውያንን ቤት ይሰራሉ። ቴኳንዶ ይሄ ነው፣ ማርሻል አርት ይሄ ነው። ስፖርቱ ሰዎችን ለመርዳት ራሳቸውን ለመከላከል እንዲያግዛቸው ጭምርና በተግባርም ነው የምታስተምራቸው በጎ አድራጎቱ ላይ ተግባራዊ ጉዳዮች እንዲያከናውኑ ነው የምታደርጋቸው? ሁሉንም ነገር ያደርጋሉ። ስፖርት ሰላም ነው። ስፖርት ለፍቅር፣ ስፖርት ለጨዋ። እኔ ወታደር ነኝ። የኢትዮጵያ ስፔሻል ፎርስ የመጀመሪያ አሰልጣኝ ነኝ። አየር ወለድ ነኝ። እስራኤል ሀገር ሄጄ ነው የሰለጠንኩት። ከአሜሪካ ሬንጀሮች ጋር ሰርጥያለሁ። ያ ሁሉ ጥቅልል እውቀት አምጥቼ አገሬም በልማት በበጎ አድራጎት ልክ እነሱ ከእኔ የተሻለ የነገይቷን ሀገር ኢትዮጵያ የሚወክሉ ወጣቶችን እያፈራው ነው የሚገኘው። ይሄ ነው ያለው። በጣም አሪፍ። እንደው ሌሎች የሚሰለጥኑ ወጣቶች ህጻናት ምን ያክል አሉ በአንተ ስር? በእኔ ከእኔ የወጡ እኔ አሰልጥኛቸው ከኔ የወጡ ከ45 በላይ አሰልጣኞች አሉ፣ ማስተሮች አሉ። ከአምስተኛ ዳን በላይ ከአራተኛ ዳን በላይ አሉ። ልክ እንደኔ ይሄን ፈለግ ተከትለው የበጎ አድራጎት ድርጅት አሰንዳቦ፣ ጅማ ዞን አሰንዳቦ ከተማ ላይ እንደዚሁ አይነት እንደ ሰው ለሰው አይነት ከፍተዋል። ብዙ ልጆች እየሰሩ ነው፣ በበጎ አድራጎቶችም ይሳተፋሉ። ይሄ የትምህርት ቤታችን የማርሻል አርት ራሱን የቻለ ባህል ወግ ስለሆነ ይሄን ነው የምናደርገው። በጣም አመሰግናለሁ። ሰብሰብ እንበልና ደግሞ ቆይታ እናደርጋለን። ቴንክ ዩ። እንዴት ነው ሰላምታ? እንግዲህ ከስፖርት በኋላ ጤና ይስጥልን። እንዴት ዋላችሁ? እሺ ጤና ይስጥልን። እንዴት ዋላችሁ? ሰላም ሰር፣ እንዴት ናችሁ? ጤና ይስጥልን። ሰላም፣ እንዴት ናችሁ? ጤና ይስጥልን። እንኳን ደህና ቆያችሁ። መስገን
እንዴት ዋላችሁ? እሺ ይመስገነው። ከስፖርት በኋላ ነው የመጣነው። እንግዲህ ማስተርን ልብስ አስቀይረናቸው መተናል። ውድ ቤተሰቦቻችን፣ ቅዳሜ ፌሽታ ቆይታውን በጅማ ከተማ እያደረገ ይገኛል። ዛሬም በሰፈር ሰው የድሮ ፍርድ ቤት አካባቢ እንገኛለን። ዛሬ ከማስተር ዘሪሁን አስፋው ጋር ከወዳጆቹ ከጎረቤቶቹ ጋር ቆንጆ ቆይታ እናደርጋለን፣ እንጫወታለን፣ ቁም ነገር የሰሩባቸውን ጉዳዮች እናወራለን፣ ሳቅ ጨዋታም እንዲዋለን። እነዚህን ሁሉ እንድትከታተሉ በአክብሮት ጋበዝን። መልካም ጊዜ ይሁንላችሁ። ማስተር ዘሪሁን አስፋው፣ በቀጸል ስምህ ገበሬው እየተባልክ ነው የምትጠራውና ከስያሜህን እንነሳና ወደ ሌሎች ጥያቄዎች እናልፋለን። ያው አመሰግናለሁ። ስሜ ዘሪሁን አስፋው ነው፣ ግን በቀጸል ስሜ ገበሬው ነው። ገበሬው ማለት ያው የሚያርስ ድሮ አንድ ሰው ነው ያወጣልኝ በሰፈር ውስጥ ዝም ብዬ በደብደብ ዝም ብዬ እንደዚህ መታወትና ገበሬው ነው ቀረ። በዛው ገበሬ ሆኜ ቀረው። የማረሻ ሳይሆን የምት ነው የምት ነው እንጂ ከእርሻ ጋር የሚያገናኘው አልነበረም። ይሄ ልጅን ትችለዋለህ ሲለኝ አዎ አልኩት። አዎ ብዬ አልተኩም፣ ወዲያው እንደዚህ ብዬ ልጁን ጣልኩት መታወት። ከዛው ልጁ ቺሽ ገበሬው አለኝ። በዛው ገበሬው ነው ጻለ። እኔ እኮ ቀድሞው ሲነግሩኝ ያው ማን አለ ጅማ ከተማ እንደዚህ ከቀድሞ ሰዎች ምናምን ስል ገበሬው አለ ሲሉኝ የእውነትም በእርሻ የምትተዳደር እንደዚህ አድርጌ ነበር ያሰብኩት። አይደለም አሁን ግን ትክክለኛ ገበሬው ነኝ። ትክክለኛ የዛኔ በድብድብ ነበር፣ አሁን ግን ትክክለኛ ገበሬው ነኝ። በሰው አይምሮ፣ በሰው አካል፣ በሰው መንፈስ ላይ በወጣቱ ባልባሌ ቦታ እንዳይውል የማርሻል አርት ስፖርት በማሰራት ላይ የምገኝ ትክክለኛ ገበሬው ነኝ። ትክክል። ይሄ ደስ ይላል። እንደው ልጅነትህ ምን ይመስል ነበር? የት አካባቢ ነው ያደግከው? ይህን እናንሳ እስቲ። ያደግኩት በጀግኖቹ ሰፈር ሳር ሰፈር ይባላል። ሳር ሰፈር ማለት ኮሪያ ዘማቾች፣ ኮንጎ የዘመቱ ሰዎች የመሰረቱት አካባቢ ነው። የመጀመሪያው እንደ ኢትዮጵያ እንደ ጅማ ሳይሆን እንደ ኢትዮጵያ የተቋቋመ እድር፣ የአርበኞች እድር የተቋቋመበት ሰፈር ነው። የወታደራዊ ካምፕ አካባቢ ነው ሳር ሰፈር። እድገት ምን ይመስል ነበር? ከጎረቤቶች ጋር ከወዳጆች ጋር በምን አይነት መንገድ ነበር ያደጋችሁት? የተለየ ታሪክ አላችሁ? ያው ተደባዳቢ ከሚባሉት ጎራ ናችሁና እናንተ ዛሬ ላይ ጸባይ ከመግዛት በፊት ኃይለኛ እንደነበርክም ሰምተናል። በጣም ሳር ሰፈር ከመንቲና፣ ሳር ሰፈር ከሸዋበር። የድሮ ጸብ እኮ የፍቅር እኮ ነው። በሰፈር ነው የምትደባደበው። ያው ሰፈር ድብድብ ሲነሳ ሁሌ ስፖርት ማዘውተሪያ ይነሳል። ስፖርት ማዘውተሪያ ሁሌ ክረምት ክረምት የእግር ኳስ ጨዋታ አለ። የእግር ኳስ ጨዋታ እንጫወትና ቀጣይ ምንድን ነው? የሰፈር ድብድብ ነው። ተደባድበን ሳር ሰፈር ከመንቲና ተደባድበን ወደ ቤት እገባለን። ሰኞ ደግሞ አንድ ክፍል ገብተን ትምህርት እንማራለን። የፍቅር ጸብ ነበረ። ዘርዬን የማውቀው ኤልካሩስ የሚባል የእርዳታ እናቶችን የማብቃት ፕሮጀክት አለን። በዛ ፕሮጀክት ነው እኔና ዘሪሁን የተዋወቅ ነው። በጣም የሚገርም ወንድም ነው። የሚገርምና ድንቅ የሆነ ነገር ውስጡ አለ። ዘሪሁን በዚህ ነው የማውቀው። እንደው አንቺ ከምታውቂው ዘሪሁን ምን ሲያደርግ ምን ሲያከናውን? ያው ስያሜ ራሱ አለው፣ ገበሬው የተባለበት የራሱ ስያሜ አለው። ሌሎች በጎ አድራጎቶችን ይሰራል። እንደው አንቺ የምታውቂለት የዘሪሁን ታሪክ ምን ይመስላል? እስቲ የምትነግሪኝ የምታካፊኝ። እንዳጋጣሚ ሆኖ አሁን የምንኖረው አንድ ሰፈር ሳር ሰፈር ይባላል። እዛ ሰፈር ላይ ነው በደንብ ከዘሪሁን ጋራ የምንተዋወቀው እና የእናቶችን ቤት ይሰራል፣ የወደቁ ሰዎችን ያነሳል። እኛ ብዙ ጊዜ የምናየው ይሄንን ነው እና ዘሪሁንን እንደ አይከን ጅማ ከተማ ላይ የሆነ እርዳታ ነገር የሆነ ነገር ሰዎች ሲያስቡ ብዙ ጊዜ ኮንታክት የሚያደርጉት በመጀመሪያ ደረጃ ከዘሪሁን ነው። እንዲህ አይነት ነገር አስቤ ነበረ፣ እንደዚህ አይነት ነገር መስራት ፈልጌ ነበረ። ምክንያቱም እኔ የኔን ፕሮጀክት ስጀምር በመጀመሪያ ደረጃ አይዲያን ሼር ያደረኩት ለሱ ነው እና መልካም የሆነ ነገር ስላለው ከእርሱ የምታገኘው ነገር ለምትሰራው ወይ ደግሞ ለምትጀምረው ነገር ጠቀሜታ አለው ብዬ ስለማምን ሁል ጊዜ ከእርሱ ጋር ነው የምንገናኘው። ከልጅነት ጀምሮ ነው የምንተዋወቀው። አሁን ቅድም አንድ ያላት ነገር አለ። ልጁን መቶት ገበሬው ነው አለ ያለው። ከዛ በኋላ ልጁ ራሱ ማረሻ መስሎ ነው ቁጭ ያለው እና ሁሌ ስንለው አሁን እሱ ገበሬው እሱን አለው አለ፣ እኛ ደግሞ ልጁ ማረሻ ነው የምንለው። እና ገበሬው በጣም ጥሩ ልጅ ነው።
በልጅነታችን ግን ትንሽ ኮርኮም ያረገን ነበር። ዘይቱናችን ይቀማል እንደው ቢመለስልን አሁን ደስ ይለኛል። እና ዘሪውን ከዛ በኋላ በእውነት በጣም ጀግና ጅማ ላይ ምንም ነገር ስንፈልግ እሱ ጋር ነው፣ በጎ ስራ ስንፈልግ እሱ ጋር ነው የምንደውለው። ደም በመለገስ ልጆችን በማሰባሰብ ቤት በመስራት አብሶ በብዛት በብዛት ለአካል ጉዳተኞች ያለው አመለካከት በጣም ጥሩ ነው። ማንኛውም ነገር ስንፈልግ እሱ ጋር ነው የምንደውለው። ለእኛ አርያችን ነው፣ ለጅማ ልጆች አርያ ነው። የትም ቦታ ላይ ዘሪውን ብለን ነው የምንጠራው። እንግዲህ ወንድማችን በጣም ኃይለኛ ስፖርተኛ ነው። በዚህ ላይ የመከላከያም ነበረ። በጣም ስለሱ ጀግንነት እንጃ ይከብደኛል መናገር። ስፔሻል ፎርስም ነበር። አሁን ግን አይመታንም፣ ትቷል። ጸባይኛ ሆኗል። አሁን ጸባይኛ ሆኗል። አዎ፣ ዲሲፒያ ወታደር ስትሆን እኮ ሁሉም ነገር ተምረ ነው የምትወጣው። ከሰማንያ ብሔረሰብ ጋር ስለምትውል ሰማንያ ብሔረሰብ መስለ ነው የምትለው። የሁሉም ቋንቋ ተናጋሪ ነው ዘርዬ። በጣም በጣም እግዚአብሔር በእውነት አሁንም ትልቅ ቦታ ያደርሰው። ለእኛ አርያ ነው እስካሁን ድረስ። እዛ ፉርዲሳ ላይ የሚገርመው የሆነ የአውሬ ልብስ አድርጎ እስከ ሰፈር የምንወደውን ጫካ እንዳና ያደረገን እሱ ነው። ምን አድርጎ የአውሬ ልብስ አድርጎ የቆዳ የጅብ ነገር አሯሯጠን ለሁለት ወር እዛ ቦታ ላይ አልደረስንም። በእውነት ፉርዲሳ ማለት ብርቱካን ያለበት፣ ዘይቱና ያለበት፣ ፍራፍሬ ሙዝ ያለበት ጫካ ነው። ገብተ የምትበላበት ቦታ ነው። ከየትኛውም ቦታ የጅማ ክልል መጥተው እዛ ነው የሚለው። አስፈራራል። ለሁለት ወር ተደበቅን፣ ወጣን። ለካ እሱ ነው እና በጣም ተንኮለኛ የነበረ ነው። ዛሬ ግን ለጅማ ልጆች አርያ ነው። አንዴ ደግሞ ምን አደረገ መሰለ፣ ፋቂ የምትባል ወንዝ አለች። ሁላችንንም እዛ ፋቂ ውስጥ ከተተን። ይሄ ሁለተኛ ነው። እንትንም አዳሪ የሚባል አለ እዛ ውስጥ። ሁሉም ገብቶ ልብሳችን ይዞ ነው ሄደ እና እሱ በህይወት የማይረሳኝ ነገር ነው። እና ዛሬ ግን ጀግና ነው። ያን ሁሉ ትቶ ለጅማ በጣም አርያ ነው። ትላልቅ ስራዎች የሚሰራው እሱ ነው። በእውነት እግዚአብሔር ይስጠው፣ እግዚአብሔር ያክብረው። ለቤተሰቡም ለእሱም ትልቅ እድሜና ጤና እመኝለታለሁ። አሜን። እሺ ዘርሽ፣ ቆንጆ ጨዋታ እያደረግ ነው ከወዳጆች ከጎረቤቶች ጋር በመሆን። እስኪ መለስ ላድርግህና እንግዲህ የእናንተ ጊዜ ጸብ ሰላማዊ ጸብ ነው ብለኛል። እንደው የጸብ ሰላማዊነት እኔ አይታየኝም። ከዛ ጸብ በኋላ እንግዲህ ወታደርም ሆናል። በውትድርና እንግዲህ ከሀገር ወጥተህ ሁሉ ስልጠና የወሰድክበት የራስ ታሪክም እንዳለ እንዲሁ ሰምተናል። እና እንደው ከሰላማዊ ጸብ ወደ ውትድርና እንዴት ገባ? እንትን ነው አገራችን ኢትዮጵያ በኢትዮ ኤርትራ ግጭት በ1990 ዓ.ም መንግስት ጥሪ ሲያደርግ የእናት ሀገር ጥሪን ተቀብዬ ነው ወደ ወታደር ቤት የገባው። የመጀመሪያ ሁርሶ ማሰልጠኛ ማዕከል 6 ወር ነው የሰለጠንኩት። ከዛን ወጥቼ ደብረ ዘይት ኮማንዶ አየር ወለድ ማሰልጠኛ እዛ ለ2 ዓመት ሰለጠንኩኝ። ከዛን ባድመ፣ ሽራሮ፣ ዛላምበሳ፣ ቡሬ ግንባር እንትን ብዬ ውጊያ አድርገን በ1992 አጋዚ ኮማንዶ የሚለው የመጀመሪያው የአጋዚ ኮማንዶ 1992 መስራች ነኝ። ስልክ እንጨት ላይ ወጥተህ ስልክ እንዳይገናኙ የቆረጥክበት ታሪክም አለ እና እስቲ እሱን አጫውተን። የሰፈር ጸብ ሲነሳ ሳሪ ሲነሳ አምባቸው ነው የሚነሳው። አምባቸው የሰፈር ጉልበተኛ ነው። መንቲና ግቢያ ዳራ ሲነሳ ዜኑ ነው ዜኑ ጉልቤው ነው ተብሎ የሚነሳ። ከዛ በኋላ እኛ ደግሞ ትናንሾች ነን እና እኔ ገበሬው በቃ እነ መንቲና እነ ግርግር የሚባሉ ልጆች አሉ እንሄድና እንጣላለን። ኪቶ አንዴ ምን ተፈጠረ መሰለ፣ ሳር ሰፈር ልጅ ላይ አንድ ሰው ዛተ እና ይምጣ ገበሬው ብሎ ሲዘት፣ እኔ ደግሞ የሳሪስ ወጣቶችን ኑ ብዬ በፈረስ ነው በፈረስ ልክ እዚህ ላይ አስረን ጨርቅ በፈረስ ሄድን። ስንሄድ የዛን ፊልም ምናምን ታዩ ነበር። በጣም ህንድ ፊልም እንዴ! ማስታወቂያ ያልፍም እኮ በ25 ሳንቲም 10 ሰዓት ገብተን ምሽቱ ላይ ነው የምንወጣው። እና ያንን ያየነውን ወደ ጸብ ነው። እዛ ሄደን ልንጣላ ስንል ፖሊስ ይመጣል። እዚህ ሞባይል የለም። ስለዚህ ያለው የገመድ ስልክ ነው። ስልክ እንጨቱ ላይ ወጥቼ ቆረጥኩት፣ እንዳይገናኙ እንዳይደወል ለፖሊስ። ከዛ በቃ ይሄን ፈረስ እያንካካ ሄደን ሰፈሩን ተቆጣጥረን፣ ህንድ ፊልም ላይ ያየነውን ነው ተቆጣጥረን። አሁን እስራኤል የሚባል አለ ፈረንጅ አራዳ ስጋ ቤት፣ እሱን ሁሉ እዛ ውሃ ውስጥ ደፍቄ ያውቃል። አሁን ባለ ሀብት ነው እዚህ ጅባ ፈረንጅ አራዳ። አዎ ያው ፖሊስ ያዘን፣ ያው ወስዶ ገረፉንና ስፖርት ነው የሚያሰሩን። ስፖርት አሰርተው ዲሲፕሊን ሰጥተውን ወደ ቤታችን ለቀቁን። ፖሊስ ጣቢያ
አንድ ቀን በህይወቴ ታስሬ አላቅም። ድሮ እንደዛ እየተጣላን ፖሊሶች ምንድነው የሚያረጉት? እስር ትለምዳላችሁ ብለው ወደ ሌላ ቦታ ወስደው ያስሩንና ገርፈው ቅጣት ከተውን ይልካሉ። ያ ትምህርት ሆነንና ለውትድርና ቤት ወታ በውትድርና አለ። ምን ስኬታማ ነኝ ያሰብኩትን ነው እንኩት ኮማንዶ እንኩ አየር ወለዶ እንኩ ጸረ ሽብሮ የኢትዮጵያ ስፔሻል ፎርስ የአካል ብቃት አሰልጣኝ ነኝ። ወታደር ማለት ወጥቶ የሚያደር ህይወቱን በነፃ ለአገሩ የሚሰጥ የሚገብር ነው። በስድስት ውጊያዎች ተሳትፌ ተርፌ መጥቻለሁ። እዚህ መጥቼ ደግሞ ወጣቱን ካልባሌ ቦታ በመምረጥ ይዤው ስፖርት እያሰረ ነው። ደም እለግሳለሁ፣ ችግኝ እተክላለሁ፣ የአረጋውያንም ቤት እሰራለሁ፣ የተጣሉ ሰዎች ካሉ አስታራቂ ነኝ። ይሄ ነው እንግዲህ። በእድሜም የአገር ሽማግሌ ይሆናል ማለት ነው በስነ ስርዓት። ምክንያቱም ለመጀመሪያ እዚህ ጅማ ከተማ ላይ አንድ ጥል ሰዎች ተጣሉና በአባ ገዳ ስርዓት አድርገን ሳር ሰፈርን ከሌላ ሰፈር ከመንቲና ሳር ሰፈርን ከማና ወረዳ ላይ ልዩ በሆነ እርቀ ሰላም ላይ አድርገን ያን ትልቅ ጸብ ያበረድን አንዱ እኔ ገበሬው ነኝ። ምርት ይለምልም ነው የምንለው። እናመሰግናለን። አትሌት ናርዶስ ትባላለች። አትሌት ናርዶስ በኢትዮጵያ ሌጀንድ ኢንተርናሽናል ፕሮ ቴኳንዶ ፌዴሬሽን ባዘጋጀው የስድስት ስፖርቶች የስድስት ማርሻል አርት ካራቴ፣ ጁዶ፣ ፕሮ ቴኳንዶ፣ ካራቴ ወርልድ ቴኳንዶ፣ ውሹ፣ ጁጁቱሱ በተደረገው ለመጀመሪያ ጊዜ የአንደኛ ደረጃ በማግኘት የአስር ሺህ ብር ተሸላሚ ናት። ሱነን ፓሮ ቸረት ኩኩሬ ቹቤ ኮሪዮ ቹምቢ ኮሪዮ ሲ ጃ ሾት ጎበዝ። ዛሬውን ገበሬው እንግዲህ ማህበራዊ ኑሮ ከሁሉም የህብረተሰብ ክፍል ጋር ነው፣ ከገጣሚውም ከስፖርተኛውም ከተቸገሩትም ጋር ነው። እና ዛሬ እዚህ ስንሰበሰብ ራሱ ደራሲ ወዳጅ አለኝ ብለህ ይዘመታል እና እሱን ደግሞ እንተዋወቀው አይደል? ከገበሬው ጋር ረጅም ታይም እንተዋወቃለን። አንደኛ የአንድ አካባቢ ልጆች ነን። እያየነው ነበር ስናደግ የነበረው ያው ዱላ ዱላውን እያየን ባናድግም ኩርኩሞ አልደረሰም ላንተ። እሱ አልደረሰኝም እኔ። ከዛ በተጨማሪ ኖርማሊ ዲቴል የተዋወቅ ነው የዛሬ 2 አመት 2014 ላይ መጽሐፍ የማሳተም ሂደት ላይ ያለውኝ በብዙ ነገር ያገዘኝ ነበር። ስፔሻሊ ሊንኮችን ከነማን ጋር ኮንታክት ባረግ የተሻለን እንደነበር፣ በምን አይነት መንገዶች ቢሄድ ኢፌክቲቭ ሊሆን ይችላል የሚለውን ምክንያቱም እኔ ሀሳቡ ጽሁፉ እንጂ የነበረኝ ከዛ ውጭ ያለው ከፕሪንቲንግ ጋር የተያዘ ከነ ፋይናንስ ምናምን ጋር የተገናኙ ጉዳዮች ላይ ሊሚቴሽን ብቻ ሳይሆን እውቀትም አልነበረኝም። ያ ነገር እንዴት ሶልቭ ይደረጋል ምናምን የሚለው ስለዚህ በዛ ዙሪያ በደንብ እንሰራ ነበር። የዛኔ ነው ይበልጥ የተዋወቅ ነው። ከዛ በኋላ ባለው ታይም ዊ አር ብራዘርስ ውስጥ አንድ ታላቅ ወንድም ታናሽ ታላቅ እህት ምናምን ይባል የለኝም። እንደ ታላቅ ወንድም አብዛኛውን ነገሮች ምናወራ ዲል ምናደርግ ወዳጄ ነው። መልካም። እሺ ከስራዎች አንዱን አካፍለ። እሺ የዛሬ 2 አመት ከታተመው በሔዋን መንገድ ላይ ከተሰኘው መጽሐፌ ላይ ያው የጫወታችንንም ያደምቅ ዘንድ አንድ ግጥም ባነብላችሁ ደስ ይለኛል። በሶስት መስቀል ላይ በአንድ ጊዜ መሰቀል፣ እዳፊ መጣያ የገደል ገደል ውስጥ እድሜ ያዘመመው የጭቃ ቤት አለ፣ ምድር የሚያክል ቤት እንዳረገዘው ጉድ ሰፍቶ የተከለለ ምን ቢሰፋ ክሉ የተሸነሸነ በጠባብ ጠባቡ ሁሉም ቤቴ ብለው በየራሳቸው በር ከፍተው እንዲገቡ
በዚህ አጋጣሚ አንድ የገባኝ ዑነት እንጂ ሌላ አይደለም፣ ቤት ማለት በር ነው። ስትገባ ከፍተ ስትወጣ መዘጋው፣ የቀረው ትርፍ ነው። ጅማ ሲነሳ ቡናም አብሮ ይነሳልና ጣዕም ያለው ደስ የሚል ቡና ጠጥተናል። ይሄ ላቀረቡ ደግሞ ምስጋና እናቀርባለን። እናመሰግናለን እናታችን። እንደው ያው ቡና ያቀራርባል፣ ማህበራዊ ህይወታችንም ከቡና ጋር አንዳንዴ የተያያዘ ነው እና ያንተን ማህበራዊ ህይወትን እስቲ አካባቢ ላይ ቤተሰብ፣ ትዳር፣ ልጆች ምን ይመስላሉ? እንዴት ነው የምትኖረው? ያው ጅማ ሲነሳ ቡና ይነሳል። ቡና ሲነሳ ደቡብ ምዕራብ ኢትዮጵያ ጠቅላላ ይነሳል። ያው እኛ በቡና ነው ያደግነው። ከአንድ እስከ ሶስት ነው የሚጠጣው። የመጀመሪያው በረካ ይባላል። አቦል በረካ እየተባለ ነው እና ማህበራዊ ህይወት በዛ ይቃኛል። የተጣላ ሰው እዛው ይታረቃል። እኛም በዛ ውስጥ ነው ያደግነው። ቁጭ ብለን ቤተሰቦቻችን ቡና ሲቀዱ እኛ እናቀብላለን። በዛ ህይወት ውስጥ ማህበራዊ ህይወት ለምደን ነው ዛሬ ላይ እዚህ የደረስ ነው። ማህበራዊ አገልግሎት የለመድነው ከዚህ ከባህላችን የተነሳ ነው የሚል አሰባለኝ። መልካም። እስቲ ቤተሰቦችን አስተዋውቀን። አግብተሃል ወይ? ልጆች ወልደሃል ወይ? አግብቻለሁ። ባለቤቴ በወርልድ ቴኳንዶ የአራተኛ ዳን ባለቤት ናት። በፕሮ ኢንተርናሽናል ቴኳንዶ እሱም የከፍተኛ ዳን አሁን ሚስጥር ስለሆነ ነው ከፍተኛ ዳን ያገኘች ናት። በወርልድ ቴኳንዶ የኢትዮጵያ ዳኛ ናት። እናም አሰልጣኝ ናት። በአሁን ሰዓትም እያሰለጠነች ትገኛለች። አንድ ምርጥ ወንድ ልጅ አለኝ። ዋው! እሱም እንግዲህ ወደፊት ይጠበቃል ይጠበቃል። የሚገርም ካሁኑ መሰልጠን አለበት። ቆንጆ ቡና አጠጥተውናል፣ እናመሰግናለን። እንደው ዘሪውን ጎረቤት ሆኖ እና ገበሬው እስቲ ምን ይመስላል ሰፈር ውስጥ ያለው ተሳትፎ፣ ጸባዩ እንደ በፊቱ አስቸጋሪ ነው ወይስ ጸባይ ገዝቷል? እስቲ እሱን እኔ አው ገበሬው በጣም ጎበዝ ልጅ ነው። ቀድሞ ነበር እንጂ ትንሽ ባህሪው እንትን የነበረው፣ በአሁን ሰዓት ወጣቱን እያሰለጠነ ልጄንም አሰልጥኖ እንትን ሄዶ የብር ተሸላሚ ሆኖ መጥቷል። አሰኑ የሚባል ልጅ አሰልጥኖ በጣም ጎበዝ ልጅ ነው። ወጣቱን የሳር ስፈርን ወጣት ቀጥ አድርጎ አሰልጥኖ ከክፉ ቦታ ከመጥፎ ቦታ ከሚሄድ ሰብስቦ የያዛቸው እሱ ነው። በጣም የሚመሰገን ባህሪ ያለው ልጅ ነው። ጥሩ እርሻ ላይ ዘርቶ ጥሩ ወጣት ጥሩ ንቁ ስነ ልቦና ያላቸውን ህጻናት እያፈራና እየዘራ እያጨደም ነው። ሁሉንም ይበሉ፣ በዚሁ ይቀጥሉ፣ ከፍ አድርጓቸው ከዚህ የበለጠ ክብርና ሞገስ እንዲሰጣቸው ነው። በመጨረሻ ግን ስለ በጎ አድራጎት ስራዎቻችሁ ጥቂት እንበል እስቲ። ምን ምንድን ነው የምትሰሩት? አመሰግናለሁ በድጋሚ። ወንድሜ ደም ይለግሳል። በቅርብ ቀን ከሶስት ቀን በፊት በእሱ አነሳሽነት በአራቱ አንበሳ ላይ ደም መለገስ ፕሮግራም ተደርጎ እጅግ የተዋጣለት ስኬታማ ልጅ ሆኗል እና ከልብ ላደረከው ነገር ከልብ እናመሰግናለን። እህቴ ለመጀመሪያ ጊዜ የአይን ብሌን ልገሳ ላይ እሷም ፎርም ሞልታ እጅግ በሚደንቅ ሁኔታ ይሄንን ነገር ፈጽማለች። እግዚአብሔር ይስጥሽ፣ ከልብ እናመሰግናለን። እዮኤልም ገጣሚ ነው። ሁሉም ቲያትር ባለበት ስነ ጽሁፍ ባለበት ቦታ እሱ በመገኘቱ ወጣቱን በጥሩ መልክ ያነሳሳል። ወንድሜም ሞቲቬት ያደርጋል። ጥሩ እንትን ነው፣ አንደበተ ርቱዕ ነው። በጣም
ጥሩ ስራ ይሰራሉ። ሌሎችም አሉ። ጅማ ከተማ ላይ የበጎ አድራጎት ስራ የሚሰሩ ወንድሞች አሉኝ። ብዙ ሰዎች በልማቱ ዙሪያ እየተሳተፉ ይገኛሉና ጅማ ከተማ በጎነት ምንም ማለት አይደለም፣ ተገዶ ሳይሆን በፍላጎት ራስን በመስጠት ስለሆነ የጅማ ከተማ ወጣት ይሄን እየሰራ ነው። ለወጣቶች ለማህበረሰቡ ሁሉ ከልብ አመሰግናለሁ። እናንተም መታችሁ እዚህ ድረስ ጅማ ከተማ አረንጓዴዋ የወርቅ አውድማ በሆነችው ከተማ ላይ መታችሁ እንዲህ ስለጠየቃችሁን ከልብ አመሰግናለሁ። እግዚአብሔር ይስጥልን። አመሰግናለሁ። እኔም ሁላችሁንም ከልብ ነው የማመሰግነው። ከእናንተ ጋር የነበረኝ ጣፋጭ ጊዜ እንግዲህ ይህን ይመስል ነበር። ጅማ በሌላ ጊዜ ስንገናኝ ደግሞ የምታደርጓቸው በጎ ነገሮች፣ የምትሰራቸው ስራዎችም ፍሬ እንዲያፈሩላችሁ መልካም ምኞቴን መግለጽ እፈልጋለሁኝ። ላሳያችሁኝ ፍቅር፣ ለሰጣችሁኝ ጊዜም ከልብ አመሰግናለሁ። ውድ ተመልካቾችም እናንተም እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ። ቅዳሜ ፌሽታ ይቀጥላል። መልካም ጊዜ።